ተፈጥሮ መልከ ብዙ ገጸ በረከቶችን ያደላት የብዛሃ ብሔር ሃይማኖት ቋንቋ መገኛ የቤንሻንጉል ጉምዝ ክልል የበርታ ጉምዝ ሽናሻ ማኦና ኮሞ ብሔረሰቦች መፍለቂያ ጭምር ነው። ክልሉ ባለፉት የመንግስት ስርዓት ውስጥ ከመንግስት ተቋማት የራቀና የተረሳ ነው ቢባል ማጋነን አይሆንም። ምንም እንኳን ራስን በራስ የማስተዳደር እድል ቢያገኝም በራሱ ሀብት እንዳይለማ ያለውን ሀብት በአግባቡ እንዳይጠቀም በመደረጉ መገለጫው የሰላም እጦት፣ ብጥብጥና ኋላ ቀርነት እንዲሆን ምክንያት ሆኗል። የክልሉ ህዝብን የወከለው ፓርቲም አጋር ድርጅት ተብሎ በሀገሪቱ በሚኖሩ ውሳኔዎች ላይ እንዳይሳተፍ በማድረግ ኢትዮጵያዊነቱን እንዲጠራጠር ተደርጎ ቆይቷል። መጋቢት 2010 በኢትዮጵያ የመጣው አዲስ የለውጥ መንግስት ለቤንሻንጉል ጉምዝ ክልልና ህዝብ ትልቅ ትርጉም የነበረው ነው። ባለፉት 6 አመታት በማህበራዊ ፖለቲካዊና ኢኮኖሚያዊ ዘርፎች ለውጦች እንዲመጡ ያስቻለ ነው። በተለይ ክልሉ ተፈጥሮ የለገሰችውን የማዕድን ሀብትና ለመሬት በአግባቡ እንዲጠቀም ለማድረግ የተሰራው ስራ ለበርካታ የክልሉ ወጣቶችና ከሰላም አማራጭ ልቅ ጠመንጃን አንግበው ጫካ ገብተው ለነበሩ ኃይሎች ፊታቸውን ወደ ልማት እንዲያዞሩ ለማድረግ ይህ ለውጥ ወሳኝ ምዕራፍን ከፍቶላቸዋል። ሳሌ ሁሴንና በሽር ሸሪፍ በቤንሻንጉል ጉምዝ ክልል አሶሳ ዞን ኩምሩክ ወረዳ ኗሪ ናቸው። እነርሱ በክልሉ ከለውጡ አመታት በፊት የነበረውን ዘመን ሲያስታውሱ የወጣቶች ስራ አጥነት ችግር፣ የሰላም መደፍረስ እነርሱን ብቻ ሳይሆን በርካታ ወጣቶችን ፈትኗል። ጠመንጃ ይዘው መንግስትን ለመታገል ጫካ እንዲገቡ አድርጓል። በሀገሪቱ የመጣው አዲሱ የለውጥ መንግስት ለክልሉና ለህዝቡ ልዩ ትኩረት በመስጠት መስራት መጀመሩ ህይወታችን መቀየር እንዲችል ምክንያት ሆነ ይላሉ። ሙያ ተምረው ተደራጅተው ቦርቅ ማምረት ስራ እንዲሰማሩ ከተደረገ በኋላም ለብዙ ወጣቶች አርያ መሆን ችለዋል። በዚህ አሰራር ሂደት ወርቅን በህጋዊ መንገድ ወደ ብሔራዊ ባንክ በማስገባትም ለሀገር እድገት የበኩላቸውን እየተወጡ ነው። ብዙ ልጆች እዚህ ተማረዋል፣ ወደ ጫካ ሄደዋል። በቃ ማድ ልጆች ማለት ነው፣ ከህይወት አሻጋሪ ማለት ነው። አሁን ከዛ ሲያጡ እንደገና ሲመለሱ ያው ይሄ ማህበሮች ከተደራጀ በኋላ ትንሽ ህይወቱም ወጣቱም ምኑ በቃ ትንሽ ህይወቱም ተስተካክለዋል ማለት ነው። እንደኔ ማለት ነው መጀመሪያ ከሁለት ዓመት በፊት ምንም ሞያ አልነበረኝ። አሁን መጀመሪያ ሲኖር ገበሬ ነኝ። አሁን ይሄ ወጭ ከመጣ በቃ ብዙ ሌት ስራውን የሰራን አሁን ወርቅ እናጥባለ፣ ወጭ እንሰራለ፣ የቱም ቦታ መኪናም እንነዳለ በዚህ ማህበሮች ማለት ነው። አብዛኛው አሁን ወጣት በነበረ ሰዓት ማለት ዝም ብሎ ከከተማ ተኝቶ መዋል መቦዘን፣ ሌላ ሌላ ስራ አጥዮች ነበሩ። አሁን ይሄ ስራ ደግሞ ሲስፋፋ ብዙ ወጣቶች የተለወጡበት መንገድ ነው ያለ። አሁን አብዛኛ ወጣቱ አሁን ጥሩ አድቫንቴጅ ላይ ነው ያለ። ህይወትማ በጣም ተቀይሯል። ቤት ተሰርቷል። ጸዳ ያለ ቤት አለኝ። እነዚህ ደካማ ወንድማሞች አለ
አጭማቸው የማይፈቅዶ እኔ በዛ ደግሞ እነሱም ደግሞ በዛው ቤት መጠለያ ምናምን ተሰርቶላቸዋል። እናት አባት ደካማ ናቸው። ሕክምና ምን ምን ሌላ አዲስ አበባ እንኳን ሕክምና ሪፈር ቢባል ቀጥታ በአውሮፕላን ሄዶ እዛ ህይወቱ እንዲያድን ያደረግን ነው። አራት መቶ ያህል ሰራተኛ የቀን ሰራተኛ ያ ስራ እንዳለ ነው። በዚህ ማህበረሰብ ዙሪያ ላይ ደግሞ ያው ወጣት ስራ አጥ የሆኑት ቢያንስ 50 የወር ደሞዝ የተከፈለለት ይገኛል። እዚህ የምንመርጠው ወርቅ ያው በሳምንት ቢያንስ ወደ 300 ግራም ያህል እናገኘዋለን። ያን 300 ቀጥታ ባለን ውቅና ቀጥታ ይዘን ወደ ብሔራዊ ባንክ ነው የምናስገባው። በክልሉ ያለ ወጣት የተከፈተለትን የሰላም በርና የስራ እድል ተጠቅሞ እየሰራ ነው። አሁን ላይ እንኳን ለክልሉ ወጣት ከሌላም አካባቢ መጥቶ መስራት ለሚፈልግ በማዕድን ዘርፍ አማራጭ የስራ እድል አለ። የክልሉ መንግስትም እንደ ሀገር ለማዕድን የተሰጠውን ቦታ ከግምት ውስጥ በማስገባት ውጤታማ ተግባርን እያከናወነ ነው። አሁን ስራ የሚፈልጉ ሰው ስራ አለ ብዙ። ለዛ ነው አይታል እዚህ ማህበር ውስጥ ነፃ ነው የሚሰሩ፣ ለራሳቸው ነው የሚሰሩ። ይሄ ሁሉ ያያቸው የቀረሳቸው ለራሳቸው ነው። ማህበር ምንም አይገኝም በነሱ። ይሄ ማለት ስራ መደራጀት ማለት ነው፣ የሰው ህይወቱ መፍጠር ማለት ነው። ስርቆት ምናምን ይሄ ጫካ ሄዳለሁ ይሄ መንገድ ዘጋለሁ ምናምን ይተው። ስራ ያጣ ሰው ይምጣ። እዚህ ኩርሙክ ወረዳ ስራ ማለት ነው። ስራ ራሱ አይበቃም ሰው ያለ እዚህ። የተለያየ ብሔር ነው ያለ እዚህ የሚታየው፣ የተለያየ ብሔር ነው፣ የተለያየ ቋንቋ ነው ያለ እዚህ። ግን እኛ ምንድን ነው ያዘን በባህሪያችን ነው። እዚህ መለየት የለንም። ከመጣ ከአፍሪካ ቢትመጣ ከየትም ከሶቪየት አፍሪካ ቢትመጣ ያው ነው። ሀበሻ ሀበሻ ነው። እዚህ ያለን ባህሪ አንድ ነው። ይሄ ቀይ ነው ይሄ ጥቁር ምናምን እዚህ አይሰራም ነው። ይሄ ማዕድን ብዙ ሰው ነው ያሰባሰበ ያለ። ከአማራ ክልል አለ፣ ከኦሮሚያ አለ፣ ተቀላቅሎ የሚመጣ አለ። አሁን ዝም ብለው እዛ ወንጀል ፈጽሞ ተቀላቅሎ እዚህ ቶሎ የመውጣት ባህሪ አለ። ቶሎ ለመጋለጥ ባህሪ አለ። ወርቅ ቆፋሪ ነኝ መቶ ሲመሳሰል በእውነት ቀጥታ ሄዶ ነው ይዞ የሚመጡ። 16 መታወቂያ ሲይዝ የነበረ እዚህ ጋር ለመንግስት አስረክበናል። ወደ 16 ምናምን መታወቂያ አይነት ምን አይነት ዜጋ እንደሆነ ያው መንግስት ራሱ እንዲያጣራ አድርገናል። ይሄ ክልሉ እንደ ሀገር የተቀመጠውን ዳይሬክሽን ተቀብሎ ይሄን ዳይሬክሽን ወደ መሬት ለማውረድ ከፍተኛ ስራ ለመስራት ሞክረዋል። ምንድነው አንደኛው ወጣቶችን አደራጅተን ወደ ስራ ውስጥ ለማስገባት ከፍተኛ ንቅናቄ ነው ያደረገ። 2013 ላይ ወደ 30 ኩንታል ወይም ደግሞ 3000 ኪሎ ግራም ከዚህ ማህበራት ወደ ብሔራዊ ባንክ እንዲገባ ተደርጓል ማለት ነው። በ2000 ወይ ደግሞ በ2014 በእኛ አቆጣጠርም ወደ 23 ኩንታል እንደዚህ ብሔራዊ ባንክ የገባበት ወይ ደግሞ 2300 ኪሎ ግራም ማለት ነው። ይሄ በካምፓኒ ደረጃ በሚሰራ ስራ ሳይሆን ህዝቡ ወይ ደግሞ ባደራጀናቸው አነስተኛ ማህበራት የተመረቱ ወርቆች ናቸው። ማዕድን እንደሚታወቀው አላቂ ሀብት ነው። አላቂ ሀብት ከመሆኑ ጋር በተያያዘ ይሄንን ሀብት ዝም ብሎ ኢንቨስተር ወይም ባለ ሀብት መጥቶ አምርቶ እንዲሄድ ሳይሆን ሀብቱ ደግሞ እዛ ላይ ኢምፓክት ሊኖረው ይገባል። አንዱ ቤኒሻንጉል ላይ የለውጡ ትሩፋት ነው ተደርጎ የሚወሰደው አንዱ ፓርት ይሄ ነው። በእርግጥ በእኛ ክልል ያው ምርት ደረጃ የሚታወቁ ወርቅ አለ፣ እብነበረድ፣ ድንጋይ ከሰል አለ። ሌሎች ደግሞ ገና ምርት ለማምረት ዝግጅት ላይ ያሉ እነ ግራናይት፣ ኳርትስ፣ ታልክ እና ካልሳይድ የሚባሉ እነዚህ ታልክ እና ካልሳይድ የሚባሉ ማዕድናት የኢንዱስትሪ ግብአትነት የሚጠቅሙ ማዕድን አይነት ነው። ከአራት መቶ በላይ ምርት ፍቃድ ተሰጠዋል። እዚህ በሊዩ አነስተኛ እንደ መንግስት እንግዲህ ያው አዳዲስ ቴክኖሎጂ ማስተዋወቅ ስራ መስራት ጀምረን ማዕድን ሚኒስቴር ጋር በመቀናጀት የማዕድን ኢንስቲትዩት የሚባሉ ተቋማት ጋር አሶሳ ዩኒቨርሲቲ እዚህ ጋም የተወሰኑ ጥናት የተረጋገጡ የተወሰኑ አቅማችን የፈቀደ የሚችለውን ቴክኖሎጂም ያው የማስተዋወቅ ስራ ነው እየሰራን ያለ ነው።
የቤንሻንጉል ጉምዝ ክልል መሬት ለም ነው። የዘሩትን የሚያበቅል የሰጡትን እጥፍ አድርጎ የሚመለስ ይህን ተሳቢ አድርጎ መስራት እንዲቻል ከነበሩ አራት መስኖች በተጨማሪ አዳዲስ መስኖችን በመገንባት በአመት ከ50 እስከ 400 ሄክታር መሬት 3 ጊዜ በመስኖ ማልማት እየተቻለ መሆኑን በአሶሳ ዞን በአብርሃም ወረዳ እየተሰራ ያለው የመስኖ ልማት ማሳያ ነው። ከ2013 ነው የጀመርኩኝ። መጀመሪያ በጥቅል ጎመን ነው የጀመርኩኝ። ያው ትንሽ ጥቅል ጎመን ሰርቼ ጥቅል ጎመኑ ሳወጣ እንደገና በቆሎ ተከልኩኝ። ከዛ ከ2013 እስካሁን እየሰራሁት ነው ያለሁት። ሽንኩርት፣ ቲማቲም፣ ጥቅል ጎመን ሰራለሁ። መስኖው በአመት 3 ጊዜ ታለመዋል። መጀመሪያ ሽንኩርት ነበረው። ያ ሁለተኛ ጊዜ እንትናው ነው በቆሎ ነው። አሁን ሽንኩርት የተሰራን ሽንኩርቱ በሄክታር 200 እስከ 30 ነው የሚወጣው። እኛ ገበያ ውስጥ ያን ከሳ ያው በሳኮ ነው ያመረተን። እኛ ባላን አልሐምዱሊላህ ያው ወደ ገበያ ነው ማቀርብ። ድሮ ሲናብ ጋር መጣም አንሰራም፣ ግን አሁን ቴክኖሎጂ ነው የሚሰራ ባንተናው ነው ጀነሬተር ኮኖ አመሰራ ሆኖ መስኖ ላይ እንደ አብርሃም ወረዳ ሞር ፖቴንሻላችን መህር ላይ በጣም ፎከስ አድርገን እንሰራለን። መስኖ ላይም በተመሳሳይ ከክልሉ ካሉት ወረዳዎች ፖቴንሻል ኤሪያ ነው። ይሄ ኤሪያ በ2016 የምርት ዘመን በመስኖ ወደ 8014 ሄክታር በተለያዩ ሰብሎች ለማልማት ታቅዶ እስካሁን ወደ 7992.5 ሄክታር እንግዲህ በመደበኛ መስኖ ማልማት ይችላል ማለት ነው። ከዛ ውስጥም እስካሁን ድረስ ወደ 2,517,637 ኩንታል በበጋ መስኖ ምርት ሰብስበናል ማለት ነው። በዋናነት ሽንኩርት ቢሆንም ቲማቲም አለ፣ ጥቅል ጎመን አለ፣ ካሮት፣ ቀይ ስር የመሳሰሉ ምርቶች ይመረታሉ። ቃሪያም በበጋ ይመረታሉ። እና ሞር እኛ ጋር ለሌሎች ክልሎች ሞዴል የሚሆን ክልል ነው። በሰላሙም ብዙ ነገሮች ነበሩ። አሁን ግን ተስተካክሎ አብዛኛው የክልሉም ማህበረሰብ እንዲሁም ደግሞ የእኛም ወረዳ በሚገባ ወደ ልማት የገባበት ሁኔታ አለ እና አሁን አርሶ አደሮቻችን እንደሚሉት በመኸር ከምንሰራው ይልቅስ በመስኖ ምንሰራው የበለጠ ትርፋማ ነን። ከጊዜ በጊዜ ቴክኖሎጂውን እየተማሩ እውቀት እየሸመቱ ለውጥ ያመጡበት ሁኔታ አለ። ልሉ ያለው የማልማት አቅሙ በጣም ከፍተኛ ነው። እንደ ህዝቡ መጠን ስናይ ማለት ነው ከ5 ሚሊዮን ሄክታር በላይ ክልሉ ላይ አለ። ከ3.5 ሚሊዮን ሄክታር በላይ የሚለማ ነው። እስካሁን የለማ ዝቅተኛ ነው። 1.1 ሄክታር እስካሁን ለምተዋል ማለት ነው። በአጠቃላይ በቆሎና ማሽላ ብቻ በዚህ ዓመት እስከ 20 ሚሊዮን ኩንታል አለን እና ለገበያ አሁን በሳምንት 10-15 ተሳቢ እንጭናለን እና አሁን ይህል ረክሶ ነው ያለ በራሱ ማለት ነው። ባለሀብቶች ጋር ፎከስ እናደርጋለን። ኢንቨስትመንት ይወስዱ አሉ። በዚህ ክልል ከ1000 በላይ ኢንቨስተሮች ከ400000 ሄክታር በላይ ወስደዋል። ውሃ ገብ አካባቢዎች እና በአካባቢ ጠለፋ የሚጠለፉ ወንዞች በምንሰራ ስራ አሁን ዘንድሮ 53000 ሄክታር ለማልማት እቅድ ይዘን እስካሁን 37000 ለምተዋል። ወደ 11 የሚሆኑ የመስኖ ግንባታዎች ወይ ደግሞ አነስተኛ መስኖዎች በእኛ ክልል አሉ ማለት ነው። ማክሲመሙ እስከ 400 ሄክታር ያለማል፣ ሚኒመሙ ደግሞ ከ50 እስከ 100 ሄክታር ባለው ያለማል ማለት ነው። ፖቴንሻል አላቸው እነዚህ ቦታዎች። እነዚህ መስኖ ቦታዎች በክልሉ ከለውጡ በፊት በጣም ውስን ነው የነበረው ማለት ነው። ከዚህ ከለውጡ በፊት ከመንደር ማሰባሰብ በሚባል ፕሮግራም የነበረ ከነሱ ጋር ያይዘን 1-4 ቦታዎች ላይ እንደዚህ መስኖ ተሰርቶ ውሃ አጥገብ ያለፈ ዞር ብሎ የሚያየው ሰው አልነበረም። ነገር ግን አሁን ከለውጡ በኋላ በዚህ ላይ በተሰጠው ትኩረት አብዛኛው ቦታዎች ላይ እነዚህ አነስተኛ መስኖ ያልተገነባባቸው ቦታዎች በጀነሬተር በውሃን በመጥለፍ በተለያዩ አማራጮችን በመጠቀም መስኖ እየሰራ ያለበት ሁኔታ ነው።
አርሶ አደሩን ከዝናብ ጠባቂነት እንዲላቀቅ በመስኖ እንዲያለማ ከማድረግ ባሻገር በከተማ ያለው ኗሪ በሌማት ትሩፋትና በከተማ ግብርና ተጠቃሚ መሆን እንዲችል የክልሉ መንግስት ማህበረሰቡን ማስተማር የሚችል የህብረተሰብ ልማት ፕሮጀክት ቀርጾ ወደ ስራ ገብቷል። ይህ ፕሮጀክት የእንስሳት መኖን ጭምር እያመረተ የሚገኝ በመሆኑ በዘርፉ ለሚሰማሩ አካላት ምቹ እድልን የፈጠረ ነው። እንደተቃለ እንግዲህ ሀልዋ አግሮ ኢንዱስትሪ ኖርማሊ የተለያዩ እንስሳት አይነቶችን ይዞ ነው እየተንቀሳቀሰ ያለው። የወተት ላሞች አሉን፣ ፍየሎች አሉን፣ በጎች አሉን፣ ዶሮ አለ፣ አሳ አለ፣ እንዲሁም የመኖ ማቀነባበሪያ ማሽንን ይዞ ነው እየተንቀሳቀሰ ያለው። ይሄ ፕሮጀክት እንግዲህ ኖርማሊ ሌማት ትሩፋትን ታሳቢ ተደርጎ የተሰራ ነው። እንግዲህ እንደ ክልልም ተጨባጭ ሁኔታ ይሄንን አፕላይ ለማድረግ ነው የተሰራው። በዋናነት አሁን ይሄ እንዳልኩሽ 3 ወር ጊዜ ባልሞላው ሲ ነው የተጠናቀቀው ይሄ ግንባታና ምን ያህል ይቻላል የሚለውን ነገር እንደገና ክልላችን ደግሞ በዋናነት ያው ከሚወራውን በተቃራኒ ልማቱም እንዳለ ማሳያ ነውና እንዳጠቃላይ ይሄ ትልቅ ተሞክሮ ነው። እዚያ አካባቢ ላይ አሁን የህብረተሰቡ የሥራ ዝንባሌ ምንድነው እርባታ ነገር ላይ በብዛት ይሄዳል፣ እርሻ ነገር ላይ እንደዚህ ይሄዳል፣ ንብ ማነብ ጋም አለበት። ስለዚህ ይሄን ከዚህ ጋር ሞዴል ብንሰራና ለህብረተሰቡ ብናሳይ ህብረተሰቡ ከኛ ጋር ያያየ ራሱን እየሰራ ራሱ ወደ ስራ ውስጥ እየገባ ራሱን እየቻለ ይሄዳል። ራሱ መቻል ብቻ ሳይሆን ለሀገርም የሚሆን ምርት አምርቶ ወደ ሀገር ያቀርባል ማለት ነው። ይሄ የመኖ ማቀነባበሪያው በቀን የማምረት አቅሙ 240 ኩንታል አካባቢ ያመርታል። ስለዚህ የኛ ፍጆታ ደግሞ አሁን ባለው 10 ኩንታል አካባቢ ነው ፐር ዴይ። ቀሪውን ወደ 230 የሚሆነው ለማን ነው? ለህብረተሰቡ በዝቅተኛ ዋጋ ነው እያቀረብ ነው የምንሄደው ማለት ነው። እዚህ ቦታ ላይ እንቁላልም ወተትም የምናገኘው ነገር ከገበያ ውስጥ ካለው እጅግ በጣም ዝቅተኛ በሆነ ዋጋ ነው እዚህ መተን የምንገዛው። ጥራትም ቢሆን የወተቱ ጥራት አሁን ሌላ ቦታ ውሃ ይጨመራል። ጥራቱም ወስደሽ ወዲያውኑ የመበጣጠስ ባህሪ ያለው፣ ግን እዚህ የምንወስደው በጣም እርጎውም ስታረጊው ምርጥ ነው። በወተት አፍልተን ስንጠቀመው በጣም አሪፍ የሆነ እንትን ነው። እንቁላሉም ቢሆን እንደዛው። እዚህ የተሻለ አቅርቦት አገኘን። እዚህ አንደኛ ጥራት ነው፣ በተለይ ወተታቸው ጥራት ያለው በጣም አስፈላጊ የሆነ ወተት ነው። እንቁላሉም ይቀንሳል እና ጥራትን መሰረት ያደረገ ነው። በቃ እዚህ የተሰራው ስራ ማለት ነው። ስለዚህ አቅርቦትም ስለምናገኝ ያው ትንሽ ራቅ ብለን ከአሶሳ ከተማ ያው አጋጣሚ ስንመጣ ገዝተን እንሄዳለን። በወተትም በእንቁላልም በማርም ጭምርና በተለያዩ በጓሮ አትክልቶች ላይ ዘርፈ ብዙ ስራ እየተሰራ ነው ያለው። ያው ይሄ እንትን ሲመጣ በአጋጣሚ ሆኖ የሌማት ትሩፋትም አብሮ በቅርብ ሰዓት እንደዚህ ሲወር፣ በዚህ አጋጣሚ ደግሞ የተለያዩ ባለሀብቶችን አደራጅቶ የከተማ ቦታ በማመቻቸት ደረጃ ላይ ቦታ ተሰጥተው እንደዚህ አይነት ስራ ሲስተም ውስጥ እንዲገቡ የማድረግ ስራ እየተሰራ ነው ያለው። በቤንሻንጉል ጉምዝ ክልል ምንም ያልተሰራበት የኢንዱስትሪው ዘርፍ ነው። ባለፉት 6 ዓመታት በክልሉ በሰላም እጦትና በልዩ ልዩ ምክንያቶች ተዘግተው የነበሩ ኢንዱስትሪዎችን ወደ ስራ ማስገባት ተችሏል። ለአብነትም በ2004 ተመስርቶ ለበርካታ ዘመናት ተዘግቶ የቆየውና በ2016 ስራ የጀመረው የባምቡ ስታር የቀርካ ፋብሪካ እንዲሁም በእብነበረድ ስራ ላይ የተሰማራው ቢአርቢ ኢንተርናሽናል ፋብሪካ ተጠቃሽ ናቸው። እንግዲህ ባምቡ ስታር በአሶሳ ደረጃ የቀርካ ፋብሪካ ይሄ ብቻ ነው ያለው። የተመሰረተው እንግዲህ ከ2004 ጀምሮ ነው ወደ ስራ የገባው። ፓርኬ፣ ቾፕስቲክ፣ ላቦራቶሪ ስቲኮች እየተመረቱ ነው ያሉት ማለት ነው።
እንግዲህ በተለያየ አመታት ነው እንግዲህ እየጀመረ የሚቆመው። በዋነኝነት የፋይናንሻል ችግር ነው። እንግዲህ ሙሉ በሙሉ በ2016 ነው በደንብ ወደ ስራ ገብቶ ስራ መስራት የጀመረው ማለት ነው። ድጋፍ በመንግስት በኩል እየተደረገልን ያለው በሁሉም ከፌደራል እስከ ክልል ባለው ደረጃ ድጋፍ እየተደረገልን ነው። ብዙ ጊዜ ወደ ውጪ ነው የምንጠቀመው። ከውጭ የምናስገባቸው ዶላሮችም ለመቀነስ አኳያ ነው በሀገራችን ምርት እዚህ አካባቢ ባለው እንዲጠቀሙ። እኔ ከዚህ ድርጅት ከገባ ቆይቻለሁ። አንድ 4-5 ዓመት ሰርቼ ከዛ በመሀል ደግሞ አሁን በአዲሱ አሁን በመሀል ትቼ ነበር። ከዛ በመሀል ደግሞ ስራ ሲጀምር እንዳዚህ ደግሞ ጀመሩ እና ጥሩ ስራ እድል ነው የፈጠረው። እኔ ቴክኒክና ሙያ የተማርኩት እና ቴክኒክና ሙያ የተማርኩት ደግሞ በሜታል ፋብሪኬሽን እንደ አሴምብል ነው። የሚጋብዘኝም ያ ፋብሪካ ኢንዱስትሪያል ነው። ሞር የስራ እድል ፈጥሮልኛል። ጥሩ ነገር ነው ያየሁት ለወደፊት ያለው ነገር በዚህ ከፈጠረ ጥሩ ማምላል። ያው ትንሽ የጸጥታውም ችግር ስለነበረ ብዙ አክቲቭ አልነበርንም። አሁን ከሞላ ጎደል እየተንቀሳቀስን ያለ ነው። የሰራተኛ ማቀም አሁን ኦልሞስት ከ50 እስከ 100 አሉ። ቋሚ የነበሩም አሉ። ያው ስራም አቁመንም ያው ደሞዝ የሞከርን እየተንቀሳቀስን አለ። አሁን ለጊዜው ደግሞ መንቀሳቀስ ጀምረናል። ቃማውጣት ጀምረናል። የሞከርን ያለው ትልቁ ገበያችን አዲስ አበባ ላይ ነው። አሉ በየክልሎች ደንበኞች አሉ። ለነሱ ደግሞ ብዙ እንልካለን። ስለዚህ በማርኬት በኩል ብዙ ችግር የለብን። በስፋት ያልተሰራበትን የኢንዱስትሪ ዘርፍ ወደ ስራ ለማስገባትና ለማስፋፋት እንዲቻል የክልሉ መንግስት ክልሉ ባለው የማዕድንና የተፈጥሮ አቅሞች ላይ ትኩረት አድርጎ የማርብል፣ የእምነበረድ፣ የቀርከሃ፣ የክሬሽን ኢንዱስትሪዎችን ለማስፋፋት በትኩረት እየሰራ ነው። እዚህ እቺን ከተማ ወይም ቤንሻንጉል ጉሙዝን ትልቅ ስቶን ኢንዱስትሪ ማድረግ የሚቻልበት እንደ ሀገርም ነው። እንደ ኢትዮጵያም ደረጃ እንደ ቤንሻንጉል ብቻ አይደለም፣ እንደ ኢትዮጵያ ትልቁን የስቶን ኢንዱስትሪ ማድረግ ይቻላል። ይሄ አልተነካም፣ ገና አልተሰራም። ገና ይሄ ለማናቸውም መጥተው በአይናቸው የሚያዩት ነው። ማይኒንጉም ተራራውም ሄደው ማየት ይችላሉ። ሪሶርሱ ፋብሪካውም ይሄ ነው። ማንም መስራት የሚፈልግ ስቶን ኢንዱስትሪ ላይ ያለው መምጣት ይችላል። ይሄ እንደገና ይሄ ቢዝነስ ወርልድ ዋይድ ነው፣ ኢትዮጵያ ላይ ብቻ የሚቆም አይደለም። ስለዚህ መንግስት በጣም ልክ እንደ ወርቅ እንደ ቡና የሚሰጠውን ትኩረት ሰጥቶት ኦሬዲ የተቀመጠ ሀብት ነው፣ ቁጭ አለ የሚታይ ሀብት ነው። እኛ ክልል በስፋት ያልተሰራበት የኢንዱስትሪ ዘርፍ ነው። ስፔሻሊ አሁን እኛ ክልል ኢንፑት አለ ወይ ደግሞ ሮ ማቴሪያል አሉ ማለት ነው። ነገር ግን ከለውጡ በኋላ እንቅስቃሴ ጀምረናል። ለምሳሌ ረጅም ዓመት ዘግቶ የነበረውን ባምቡ ስታር ቀርከሃ ተጠቅሞ የጣውላ ስራ፣ የተለያዩ ስራዎች የሚሰራ ፋብሪካ ተገንብቶ ለአስራ ምናምን ዓመት ዘግቶ ኢንዱስትሪ ላይ በተሰራው ስራ ደግፈን ወደ ስራ ያስገባንበት ሁኔታ ነው ያለው ከለውጡ በኋላ። ሌላው የእብነ በረድ ፋብሪካዎች አንደኛው አሶሳ ላይ ወደ ስራ ገብተዋል። ሁለተኛ እየተገነባ ነው። ይሄም በማርብል ደረጃ የሚወሰዱ ናቸው። ወርቅ ላይ የሚሰማሩ እነዚህ ጥቃቅን ስራዎች የክሬሸር ኢንዱስትሪዎች እየተሰራ ነው ያለው። ሌላው የዱቄት ፋብሪካዎች እዚህም ተገንብተዋል ወደ 3 የሚሆን አንዱ መተከል ላይ። እዚህ ላይ ደግሞ አሶሳ ላይ በአንድ ግል ባለሀብት የተገነባ በክብርት ቀዳማዊት እመቤት ደግሞ ተሰርቶ ለአገልግሎት ክፍት የሆነው የዱቄትና የዳቦ ፋብሪካ በእኛ ክልል አለ ማለት ነው።
ክልሉ ላለፉት አመታት በሰላምና ጸጥታ ችግር ሲፈተን የቆየ በመሆኑ ለህብረተሰብ ወሳኝ በሆኑ የልማት ስራዎች ላይ ወደ ኋላ ቀርቷል። በክልሉ ዞንን ከዞን ወረዳን ከወረዳ የሚያገናኙ መንገዶች ከቅርብ አመታት ወዲህ የተሰሩ ናቸው። በክልሉ መንግስትና በፌደራል መንገዶች አስተዳደር አማካኝነትም ከአሶሳ ካማሽ ከካማሽ መተከል ከአሶሳ የማኦኮሞ ልዩ ወረዳን የሚያገናኝ መንገድ ከመተከል ህዳሴ ግድብ የሚያስገዱ መንገዶች በዚህ የለውጥ ዘመን የተሰሩ ናቸው። ክልሉ ከዚህ በፊት ከነበሩ 3ቱ ዞኖች የሚያገናኝ መስመር አይደለም። አንዱን ዞን በአንዱ ዞሮ ነው የምናገኘው። አንዱን ዞን ከክልል ተነስተ ሌላ በሄደ ነው የሚገኘ ነበረው። በዚህ 6 አመት ውስጥ በተደረገው የለውጥ ሂደት ውስጥ ክልሉ 3ቱንም ዞኖች የሚያገናኝ ለምሳሌ ንበል ከዚህ ከአሶሳ ከማሽ ደርሶ ከከማሽ መተከል የሚገባ መንገድ ተሰጥቷል። ከመተከል ወደ ዳሰ ግድብ የሚሄድ መንገድ ተጀምሮ ነበር። አሁንም ከዚህ ካሶሳ በዚህ በአብርሃሙ አድርጎ የማውኮሞሊ ወረዳን የሚያገናኝ መንገድ ተሰጥቷል። እነዚህ ሁሉ በአጠቃላይ በውል ደረጃ የተሰጡት በዚህ በስድስት አመት በለውጥ ጊዜ ውስጥ ነው። ስለዚህ ይሄ ታሪካዊ ነው። በዚህ ሂደት ውስጥ ግን ክልሉ በፈተና ውስጥ ሆኜ መስራት ለማበረሰቡ መስረተ ልማትን መግፋት መስራት ያስፈልጋል በሚለው አሁን ባየንበት ደረጃ ላይ ያለን። በክልሉ የተለያዩ የመስረተ ልማት ግንባታ ስራዎች እየተከናወኑ ነው። አሁን ላይ በአሶሳ ከተማ ደረጃውን የጠበቀ የ19 ኪሎ ሜትር የኮንክሪት አስፋልት፣ የተለያዩ ሆስፒታሎች፣ ደረጃውን የጠበቀ ስታዲየም፣ የቱሪዝም መዳረሻዎች፣ ትምህርት ቤቶች በልዩ ትኩረት እየተገነቡ ነው። አሁን በክልላችን በሁሉም አካባቢዎች የአንደኛ ደረጃ ትምህርት ቤቶች ተገንብተዋል። የሁለተኛ ደረጃ ትምህርት ቤቶችም በስፋት አማካይ በሆኑ ቦታዎች ላይ ለመገንባት ጥረት ተደርጓል። ሌላው የጤና ዘርፍ ወደ 4 የሚሆኑ ተጀምሮ ያልተጠናቀቁ የመጀመሪያ ደረጃ ሆስፒታሎች በዚህ ለውጡ ጊዜ አጠናቀን አገልግሎት እንዲሰጡ ተደርጓል ማለት ነው። እንደ ቤኒሻንጉል ጉሙዝ ክልል አንዱ የቱሪስት መስህብ ይሆናል ብለን ከምንጠብቃቸው አንዱ ታላቁ የህዳሴ ግድብ ነው። በዛ ላይ ብዙ ስራዎች ይጠበቃሉ። ሌላው የከተሞች ላይ የሚሰራ ስራዎች በተመሳሳይ መልኩ አንዱ ኢኒሼቲቭ ነው። አንዱ አሶሳን ጨምሮ 4 የከተማ አስተዳደሮች ነው ያለን። እነዚህ ከተሞች ላይ ጽዱ አረንጓዴ ለማድረግ ጥረት እየተደረገ ነው ያለው። ነገር ግን አሁን እንዳያችሁት አሶሳ ከተማ ላይ ከ1.1 ቢሊዮን ወጪ ተደርጎ አስፋልት ለመስራት እንትን አድርገናል። ይሄ የተጀመረ የቆየ ስቴዲየም አለ። ከሚድሮ ኮንስትራክሽን ጋር በ1 ቢሊዮን የሚጠጋ ገንዘብ ውል ገብተን እየሰራን ነው ያለ ነው። ሌላኛው ፕሮጀክት የሙዚየም በመደመር መጽሐፍ ሽያጭ በክቡር ጠቅላይ ሚኒስትራችን በሰጡት ዳይሬክሽን መሰረት ሙዚየም እየገነባን ነው ያለ ነው ማለት ነው። በዚህ ዓመት እንኳን በብዙ የተከደበት አብዛኛዎቹ ባለፈው ዓመት ጀምሮ መብራት ማየት የጀመረበት ያ ለረጅም ዓመት ያልደረሰበት ቦታዎቹ እጥረቶቹ አሉ፣ ችግርም አለበት። አሁንም ሙሉ በሙሉ ተዳርሷል ባይባልም እቅድ ተይዟል፣ ጀምሯል። ስለዚህ በብዙ ምክንያት ታምራዊ ወይም ያው ምስክር መሆን የሚችል ነው በክልሉ ያለው በስድስት ዓመት የነበረው መሰረተ ልማት ጅምሮቹ። አጎራባሽ ክልሎች ጋር ተቀናጅቶ መስራት፣ የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ ታጣቂ ኃይሎችን በ288 ሚሊዮን ብር ወጪ የሥራ ዕድል እንዲፈጠርላቸው ማድረግ
ክልሉ አሁን ላለበት የሰላም አየርና የልማት ስራ ወሳኝ ድርሻ ነበራቸው። በአካባቢው ሲንከዛከሱ የነበሩ ጸረ ሰላሞች አንደኛው በሄኔ ነው፣ ሁለተኛው ጉህደን ነው። ወደ ድርድር ሂደት ነው የተቀደው። የተደረገው ድርድር መሰረት የበሄኔን ውጭ ላይ የነበረውን ታጣቂዎች ሙሉ በሙሉ ወደ ሰላማዊ መንገድ የሚገቡበት ሁኔታ ክልሉ ፈጥሯል። በእጃቸው ላይ የነበረውን ትጥቅም ሁሉም ነገር ሙሉ ይዘው ነው የገቡት። ይህንም ክልሉ በሰላማዊ ሁኔታ ተቀብሎ ወደ ልማት ነው ቀጥታ ያስገባቸው። የጉህዴንም በተመሳሳይ በተለያየ ድርድሮች ውጭ ላይ ያለው ጸረ ሰላም ከነሱም ጋር ድርድር በማድረግ እነሱም ወደ ልማት የሚገቡበትን አቅጣጫ ክልሉ ወስኖ እነዚህን ወደ ልማት እንዲገቡ የተደረገበት ሁኔታ አለና ለልማት መዋል የነበረበትን በጀት በመቀነስ ይሄ ቅድሚያ ሊሰጠው ይገባል በሚል የቆራጥነት ውሳኔ እነዚህን ወደ 288 ሚሊዮን ብር አካባቢ ባስወጣ ወጪ እነዚህን ተደራጅቶ ወደ ልማት እንዲገቡ ተደርጓል። ቤኒሻንጉል ጉሙዝ ክልል ከሚታወቅበት የሰላም መደፍረስ ከሚታወቅበት የሰላም እጦት ያለበት አካባቢ ወደ ሰላም ወደ ልማት የመጣበት ሁኔታ ነው ያለው። አሁን ክልሉ የሰላምና የልማት ኮሪደር ነው። ምንም አይነት የሰላም ችግር የለም። ህዝብ ከአንድ ቦታ ወደ ሌላ ቦታ እንዳይንቀሳቀስ እንቅፋት የነበሩ ቡድኖች፣ ግለሰቦች በሙሉ በጠረጴዛ ዙሪያ ላይ አስቀምጠን የጋራ መግባባት ፈጥረን ወደ ልማት የገቡበት ሁኔታ ነው ያለው። ይሄ ሌላ እንደ ከዚህ በፊት በነበረው ነገር ቢሆን ለምሳሌ የጸጥታ ችግር ከመጣ መንግስት ሁሉንም ስራዎች አቁሞ ወደ ሰላም እንትን ማስተካከል ወይ ወደ ሰላም ስራ ነው የሚገባው ወይ የሆነ ድርቅ ሲመጣ ሁሉም ነገር ወደዛ አካባቢ እንዲሄድ ነው የሚያደርገው። ነገር ግን ይሄን መንግስት ታስታውሳላችሁ፣ የሰላም እጦት በነበረበት ሌላ ግንባር ነው የሰላም የሚሰሩ ሰዎች፣ ሌላ ግንባር ደግሞ የልማት ግንባር፣ ሌላው ጉዳይ እየተሰራ የመጣበት ሁኔታ ነው ያለውና ይሄ ትልቅ ልምድ አገኝተዋል የሀገር ብሎ መውሰድ ይቻላል። ትልቅ ልምድ አገኝተዋል ይሄ መንግስትና ህዝቡ ጭምር አገኝተዋል ብሎ መውሰድ ይቻላልና አሁን ያሉትን አሁን የጀመርነው በዚህ ፈተና ውስጥ የጀመርነው ወረቶች፣ ስኬቶች ለቀጣይ ብልጽግናችን ትልቅ መሰረት ናቸው ብሎ መውሰድ ይቻላል ማለት ነው። በቤንሻንጉል ጉምዝ ክልል እየተከናወኑ የሚገኙ የልማት ስራዎች በአንድ በኩል ሰላምን የማጽናት፣ በሌላ በኩል ደግሞ የተጀመሩ የልማት ስራዎች እንዳይስተጓጎሉ የማድረግ አዳዲስ ፕሮጀክቶችን ወደ ስራ የማስገባት አሰራርን የዘረጋ እንደ ሀገርም አርያ መሆን የሚችል ነው። ሰላም ነው።